አሁን ደግሞ ፓፓዬው አልቆ ፊቷን በማንጎ ልጣጭ እያሸችው ነው። የዘመኑ ሴቶች ተረፈ ምግብ ፊታችን መለቅለቅ ከጀመርን ሰንበት በት ብለናል። ግርግር አልወድም። ለምሳሌ እንደዚህ አበባዮች ጭፍር ያላቅም፣ ከልጆች ጋር ሜዳ ላይ ተጫውች ያላቅም። የተሰራሽበት ነው እንግዲህ እየወደድሽ የምታየው ነገር አለ። ነጋ ገብረ መድህን የሚለውን ሰው ሲሰማ የሚደነቅ ሰው ሊኖር ይችላል። እንዴ የነጋ ልጅ ናት እንዴ ምናምን የሚል ሰው ሊኖር ይችላል። በስዕል ውስጥ የደረሱበት ስዕል በስነስርዓቱ ያለመሳል ምን ያህል ተቃውሞ እንዳደረሰ በወታደር ሁሉ እንዳስኬደው የመንግስቱ ኃይለማርያም ከንፈር እንደዚህ ነው እንዴ ተብሎ በወታደር ከቤት እንደሄደ ከባህልሽ ውጭ የሚያረጉሽ ነገሮች አሉ። ማንነትሽን የሚያሳጡሽ ጉዳዮች አሉ። እድሜሽም ደግሞ የጨመረ ሲሄድ ብዙ ሰው ሴት እድሜው መናገር አይወድም። እኔ ግን እናገራለሁ። መጀመሪያ ብጠቂ እንደው ደስ ይለኝ ነበር። ይሄ ግጥም ነው ወይ አሉኝ። ይሄ ግጥም ብለሽ ነው ወይ ይሄ መጽሐፍ የጻፍሽው? ሰላም ለእናንተ ይሁን ውድ ያዱ ቤተሰቦቻችን፣ ሳምንታዊ የብርጣ መሰናዷችን አሁን ጀምሯል። የዛሬው አንግዳችን ደራሲና ገጣሚ ኢየሩሳሌም ነጋ ናት። እንግዲህ ከኢየሩሳሌም ነጋ ጋር ጥሩ ቆይታ ምናደርግ ይሆናል። አብራችሁን ቆዩ። ኢየሩስ በቅድሚያ እንኳን ደህና መጣሽ። እንኳን ደህና ቆይሽኝ። ያ ሞክሼ ነን ስሜኝን የሚገርስሉ ነው። ኢየሩስ ልብዬ አደናግርሻለሁ ብዬ ተመልካች አደናግራለሁ በማለት ነው። አዎ ሞክሼ ነው የምንባለው አይደል? ተመሳሳይ ስም ያለው ሰው። ለመጀመሪያው ጥያቄያችን እናምራና በቅድሚያ ስለ ልጅነትሽ እና እስቲ ስለ አስተዳደግሽ ትንሽ ንገሪኝ። አስተዳደጌ ምናልባት ባህሬን ብገልጽልሽ ዝምተኛ ከሚባሉት ልጆች መሀል ነኝ እና ግርግር አልወድም። ለምሳሌ እንደዚህ አበባዮች ጭፍር ያላቅም፣ ከልጆች ጋር ሜዳ ላይ ተጫውች ያላቅም። ምናልባት የቤተሰብ አስተዳደግም ሊሆን ይችላል፣ ግን ጭምት የሚሉኝ ልጅ ነበርኩ እና ተማሪዎች ለምሳሌ ኳስ ሲጫወቱ፣ የተለያየ ጨዋታ ሲጫወቱ እኔ ቁጭ ብዬ ደብተራቸውን ይዤ መጽሐፎችን ማንበብ ደስ ይለኛል እና በማንበብ ሱስ ተለክፌ ይመስለኛል እና ብዙ ወደ ጨዋታውም አልነበርኩበትም። ከዛም እያደግኩኝ ሲሄድ ያው ጭምትነቴ እየጠነከረ ነው የሄደው። ነገር ግን ቦታ ቦታ ነበረኝ። ለምሳሌ ትምህርት ቤት ውስጥ የውይይት ክበብ፣ የስነ ጽሁፍ ክበብ፣ የክርክር ክበብ፣ እነዚህ ነገሮች አልፈራም። መድረኮችን አልፈራም። ታላላቆችን ሰዎች አከብራለሁ እንጂ አልፈራም። ጥያቄዎችን ጠይቃለሁ። ጊዜን ብቻ በአግባቡ ለመጠቀም ሞክር ነበረ እና በጣም ትዝ ይለኝ ከነበረው አንዱ አልባሳቶች ሰራ ነበር፣ ጫማ ሰራ ነበረ። ጫማ ለምሳሌ ከወዳደቁ ነገሮች ምናምን እና በቆዳ ምናምን ለብጣቸዋለሁ፣ በጅማ ትሰፋቸዋለሁኝ እና አንዳንድ ጊዜ ትምህርት ቤት አድርጊያቸው ሄዳለሁኝ እና ተማሪ ዝም ብዬ ነው በቃ ዝም ብዬ እንደዚህ አይና እንደዚህ ቢሆን እንደዚህ ቢሆን ምናምን ብዬ አድርጌ ሄዳለሁ። ማንም አያውቅብኝም የሚገርምሽ ነገር እና በኋላ ነው ተማሪዎች እያዩ ምናምን በቃ እንሳሳቃለን እና ለእኛም ስሪልን ምናምን ይሉኛል። ከዛ በተረፈ ደግሞ የሹራቦች መስራት እወዳለሁኝ። ሹራብ ከላይ ቀሚስ እሰራለሁ። የዛን ጊዜ ዩኒፎርም አልነበረም እና በጣም ዘንጬ የገባ ነበረ ልጆኝ 7 8 4 ምናምን አስታውሳለሁኝ። እና ከማረሳቸው ባህሪያቶች እነዚህ ናቸው። ትልቅ ሰው ሲያወራ ማዳመጥ በጣም ደስ ይለኝ ነበረ። ታሪክ ማዳመጥ ደስ ይለኝ ነበረ። ትዝ ከሚለኝ ነገር አሁን መጽሐፍ ማንበብ የጀመርኩት ለምሳሌ እህቴ አንድ ትልቅ መጽሐፍ እያነበበች ነበር እና ሁለተኛ ክፍል ምናምን ይመስለኛል። በዚያን ጊዜ ፈጣን ነበርኩኝ። ቄስ ትምህርት ቤት ነው የተማርኩት እና የኔታ በጣም ጎበዝ ነበሩ እና ቶሎ ነው ማንበብና መጽሐፍ እንችል የነበረው እና በደንብ አነብ ነበረ። በፍጥነት ነው ማንበብ የጀመርኩት። በቃ የማንበብ ፍላጎቴ እየጨመረ መጣ እና እህቴ መጽሐፎችን ታነባለች እና ይሄ ላንቺ አይሆንም ትለኛለች። እንዳታነቢ አስረጅኝ፣ ለእኔ የማይሆንበት ምክንያት ምንድን ነው እላታለሁ። እና
እንዳታነ ቢብላይ ስቴድ ማወቅ ፈልጋለሁ ለኔ የማይሆነው ነገር ከዚህ ውስጥ ምንድን ነው እና ሳቤላ ሚል መጽሐፍ መጀመሪያ ጊዜ ያነበብኩት እዚህ ላይኛልና ልጅ ሆነሽ ልጅ ነው የምትፈልግ መጽሐፍ ላይ እና ልጅ ካራክተር የልጅ በጣም ፈልግ ነበርና ልጅቷን ነው የምከታተለው ህፃኗን ልጅ ምን ሆነች እቺ ልጅ እና ከዛን ጊዜ ጀምሮ በቃ አንባቢ ሆንኩኝና የተደበቅኩ አነባለሁ አሃ እዚህ ጋር ለልጅ የሚሆን አይደለም ያለችኝ ይሄን መሆን አለበት ምናምን እላለሁ ከዛ በኋላ የታሪክ መጽሐፎችን ማንበብ ጀመርኩኝ የኢትዮጵያ ታሪክ የአርበኞች ታሪክ እና ሳላስበው በቃ አርበኛ ሆኜ ያገኘሁት ራሴን እና ኢትዮጵያን ወዳለሁ ሀገሬን አፈቅራለሁ ከኢትዮጵያ ጋር ያለኝ ቁርኝነት በቃ የውጭን ነገር አላስብም እዚሁ በቃ ባለኝ ነገር ኖራለሁ የሚል ህልም ከልጅነት ጀምሮ ውስጤ እየሰረጸ አደገ እና በተለይ የታሪክ መጽሐፍት በጣም ገንብተውኛል ብዬ ነው የማስበው ጠንካራ እንደሆን ሀገሬን እንደወድ ታጋሽ እንደሆን መቼም ራሴን ካልኩኝ መሰለኝ ያው ፈረንሳይ አካባቢ ነው አይደል ተወልደሽ ያደግሽው ፈረንሳይ አካባቢ ደግሞ ያው ፈረንሳይ ያው ቤላ ተመሳሳይ ናቸው አቅራቢያ ያለው ላይ ነኝ እንደውም እኔ ብዙ ጊዜ አዋሰኝ ላይ ነኝ እና ፈረንሳይም ልል እችላለሁ ቤላም ልል እችላለሁ እና ፈረንሳይ በራሱ ያው ብዙ የኪነ ጥበብና የስነ ጽሁፍ ሰዎች የወጡበት አካባቢ ነውና እዛ ተወልደሽ ማደግሽ በስነ ጽሁፍ ላይ በአጠቃላይ ደግሞ በህይወትሽ ላይ ያበረከተልሽ ነገር አለ እዛ ስፈር መወለድሽ? አዎ አለ ብዬ አስባለሁ። አሁን ለምሳሌ ሀገር መውደድ ማንበብ የምልሽ ነገሮች እዛ አካባቢ አብዛኛው የወታደር ማህበረሰብ ነው፣ የጡረታ ማህበረሰብ ነው፣ ታሪክ አዋቂ ነው። ያንዳንዱ ልጅ ታሪክ ያውቃል፣ ይነገረዋል፣ ይጠይቃል ቤተሰቦቹን። ከዛ በተረፈ ለምለም ነው አካባቢ የነበረው፣ አሁን አይደለም እንደዛ እንጂ አረንጓዴ ነበረ። ቤታችን አፋፍ ነገር ላይ ነው እና ጎንበስ ስንል ዛፍ ጫካ ነው የሚታየው። ተፈጥሮ ራሱ እንድትመሰጭ ያደርግሻል፣ እንድታስተውይ ያደርግሻል እና እንደዚህ አይነት ነገሮች ደግሞ ለኪነ ጥበብ ቅርብ ናቸው። ስነ ጽሁፍን እንድታዳምጪ፣ በትኩረት ሁኔታዎችን እንድትከታተይ ያደርግሻል። ከዝቅተኛ ማህበረሰብ መፈጠር በራሱ የሆነ ለኪነ ጥበብ አስተዋጽኦ አለው ብዬ አስባለሁ እኔ ዝም ብዬ። ምክንያቱም ብዙ ነገር ነው የምታየው። ደስታውን ታያለሽ፣ ሀዘኑን ታያለሽ። ኑሮ አልጋ ባልጋ አይደለም። ብዙ ፈተናዎች አሉ፣ ውጣ ውረዶች አሉ። አንድ ሰው ሲቸገር ታያለሽ፣ የችግሩ መንስኤ ምክንያት ትመለከቻለሽ። እና ይመስለኛል ኪነ ጥበብ ለቆሰሉ ነገሮች ወይም ደግሞ ለሚነኩ ስሜቶች ቅርብ ናት ይመስለኛል። እና መደበቂያ ታደርጊዋለሽ፣ ኪነ ጥበብን መጽሐፍን መደበቂያ ታደርጊ፣ መሸሸጊያ ታደርጊዋለሽ። እንደዚህ እንዳሁኑ ቴክኖሎጂ ሳይበዛ የምትደበቂው መጽሐፍት ውስጥ ነው። ደስታሽንም ሀዘንሽንም የምታመልጪው በመጽሐፍ ውስጥ ነው። ምክንያቱም ፌስቡክ ልመልከት አትይም፣ የተለያዩ የሬዲዮ ጣቢያዎች፣ የተለያዩ የቴሌቪዥን ጣቢያዎች ልመልከት አትይም። እና እነዚህ ነገሮች ሁሉ አንድ ላይ ተደምረው በእርግጥ አንዳንድ ቴሌቪዥኖች ነበሩ፣ እነሱም በየጎረቤቱ እየሄድሽ ምናምን የምታያቸው ናቸው። ብዙዎቻችንም እንደዛ ነው ያደግነው። እና ብዙ የምትወጠሪበት ነገር የለም። አላማሽን መድረሻሽን ታስቢያለሽ። የት ነው መድረሻዬ? ከዚች ከመንደር ውስጥ ወጣ ብዬ ምንድን ነው ለማህበረሰቤ የማደርገው ብለሽ ታስቢያለሽ። ገጸ ባህሪያቶችን ታስቢያለሽ። እና የገጸ ባህሪያቶች ተጋድሎ ደግሞ ለትውልድ ማነጫዎች ናቸው። አሁን ትርኪ ምርኪ ነገሮች ናቸው በቴክኖሎጂ የምናያቸው። መርጠን እስካላየን ድረስ በጣም ጊዜያችን የሚያቃጥሉ፣ አእምሯችን የሚበክሉ፣ አመለካከታችን የሚያዛቡ ናቸው። የዛን ጊዜ ግን ራዕይ ያላቸውን ሰዎች መጽሐፍቱ ላይ ታገኛለሽ እና እነዛን ሰዎች ለምሳሌ እነ በዓሉ ግርማ፣ እነ ዳኛቸው፣ እነ ሐዲስ ዓለማየሁ ታጋይ የሆነ ገጸ ባህሪያትን ነው የሚስሉት መጽሐፎቻቸው ውስጥ እና እነዚህ ታጋይ ገጸ ባህሪያቶች ደግሞ
አንቺን ይቀርጽሻል። ለምሳሌ ከአንድ አካባቢ ወደ ሌላ አካባቢ ሄደው የሚያስተምር መምህራን ሊሆኑ ይችላሉ እና እዛ አካባቢ ሄደው እነሱም ይማሩት አለ ለማህበረሰቡ የሚያስተምሯቸው አዳዲስ ነገሮች አሉ። የልምድ ልውውጥ ይካሄዳል እና ትናፍቂያለሽ። እዚህ ሀገር ሆነሽ አዲስ አበባ ሆነሽ ሀረርን ትናፍቂያለሽ፣ ድሬዳዋን ትናፍቂያለሽ፣ ጎጃም ትናፍቂያለሽ፣ ሰላሌን ትናፍቂያለሽ። እና መጽሐፎች ራሳቸው ሀገሮቻችን በፍቅር እንድናያቸው እንድንጎበኛቸው በተለይ በፊት ላይ የሚጻፉ መጽሐፎች እንደዛ ነበር። በዚህ ነገር ጥሩ ነበሩ ብዬ አስባለሁ እኔ ራሱ። እንደዛ ነው እንግዲህ የልጅነት እድሜን አካባቢ የነበርኩበትን ስገልጽ እነዚህ ነው ላስታውስ የምችለው። ልጅ እያለሽ ግን እንዴት ነው በስነ ጽሁፉ እንደምቀጥ ታውቂ ነበር? አውቅ ነበረ። ሰባተኛ ክፍል ስድስተኛ ክፍል አካባቢ ነው መጽሐፍ የጀመርኩት እና መምህራኖች ይገርማቸው ነበር እና ርዕስ ይሰጡኛል እስቲ እንደዚህ አይነት ነገር ጻፊ ምናምን ይሉኛል እና ወዲያውኑ ነው የምጽፍላቸው፣ ጽፌ ይሰጣቸዋለሁ እና ይገረማሉ በጣም። ከዛ ቀጥሎ ከትምህርት ቤት ቀጥሎ ደግሞ እንደምጽፍ በደንብ ያወቅኩት ቤተክርስቲያን ውስጥ ነበርኩኝ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ፈረንሳይ አቦ አገልጋይ ነበርኩኝ እና እዛ ያው አፍሽን የምትፈችው በመጽሐፍ ቅዱስ ነው፣ በመዝሙር ነው። ትናገሪያለሽ፣ ታወሪያለሽ፣ ትጽፊያለሽ፣ ትተውኛለሽ። ወደ እሱ ልመጣ ነበር። እንደውም ሰንበት ተማሪ መሆንሽ በስነ ጽሁፍ ህይወትሽ ላይ ያበረከተው ነገር አለ ወይ? ምንድን ነው ሰንበት ትምህርት ቤት የማደግ ታላቅ ሚስጥር ነው ብዬ የማስበው ሰዎችን አንባቢ ያደርጋል፣ ስክን እንዲሉ ያደርጋል፣ እግዚአብሔር እንዲፈሩ ያደርጋል። እግዚአብሔር መፍራት ደግሞ ማንኛውም ሰው የሚያመልከውን ነገር መፍራት ከብዙ አልባሌ ነገሮች ይከለክልሻል። ብዙ ነገሮች ጋር እንዳትዊ እድሜሽን በአግባቡ እንድትጓዢ፣ ወጣትነትሽን በአግባቡ እንድትይዥው፣ ማህበረሰብሽን እንድታከብሪ ያንጽሻል። እና በመንፈሳዊ ቦታዎች ማደግ ምናልባት በመንፈሳዊ ቦታ ባላድግ በህይወትም የለሁም ብዬ አስባለሁ በአሁኑ ሰዓት። እና እንደ አጥር ነው፣ በቃ አጥሮ ነው የሚጠብቅሽ። ወደዛም ወደዛም ዝንፍ እንዳትዪ፣ ወላጆች እንድታከብሪ፣ ታላላቆች እንድታከብሪ፣ ለሰው ልጅ ትልቅ ዋጋ እንዲኖርሽ ሰዓትሽ እንድታከብሪ፣ የሰዓት አጠቃቀምን ለምሳሌ ቤተክርስቲያን መዝሙር የምታጠኝበት ጊዜ አለ፣ የመጽሐፍ ቅዱስ ትምህርት የምትማሪበት ጊዜ አለ እና ለትምህርትሽ የምትሰጪው ሰዓት አለ። እና ይሄ ሁሉ እኔ ወደ ስነ ጽሁፍ እንድመጣ ስነ ጽሁፍን እንዳፈቅር ካረጉኝ ነገሮች መካከል አንዱ ነው። እዛው ያለሽ የስነ ጽሁፍ ክፍል አለ፣ የመዝሙር ክፍል አለ። ያው እኔም ተምሬ ነበር እና አውቀዋለሁ። እና እዛ ስትሳተፊ ነበር በስነ ጽሁፍ? አዎ። የመዝሙር ክፍል ውስጥ አልነበርኩም። ምክንያቱም ምንም እንኳን የመዘመሩ የድምፁ እንትን ቢኖረኝም ግን የስነ ጽሁፉ እንትን ያደላ ነበር ለእኔ እና የቲያትር እና የስነ ጽሁፉ አንድ ላይ ነበረ እና አንድ ላይ ነው ሁሉንም የምናስኬደው፣ ድራማውንም ስነ ጽሁፉንም። እና ብዙ ጊዜ ግጥሞችን እጽፍ ነበረ። ያውም እስካሁን ድረስ የሚታወሱ ብዙ ግጥሞች አሉ እና በየአካባቢው የማያቸው ዘመን የማይሽራቸው ግጥሞች ነበሩ። እስቲ ከዛ መሀል ግን አንዱን ብትነግሪኝ። አዎ፣ እማረሳው ምን ተሰማህ ቀራኒዮ የሚል ግጥም ነበረኝ እና ቀይ መጀመሪያው እና ደስ ብሎኝ የጻፍኩት ግጥም ነው። ግጥም ስጽፍ መሄድ እፈልጋለሁ፣ ቦታው መሄድ እፈልጋለሁ። ለምሳሌ የተጎዳ ሰው ከሆነ እዛ ውስጥ መግባት እፈልጋለሁ። ኢምፓቲ የምንለው ነገር አለ፣ በሱ ነገር ውስጥ ገብቶ መመልከት እና ቀራኔ ውስጥ ራሴን አድጌ ነበረ ያንን ግጥም የጻፍኩት እና ስቃዩ ይታየኝ ነበረ፣ መከራው፣ ተራራው፣ ግርፋቱ፣ ምኑ በጣም በቃ እኔም እንደ አንዷ ሴት እንደሚከተሉት አንዷ ሴት አድርጌ ነበር ራሴ የማየው። እና ያ ግጥም በተለያዩ ሰንበት ትምህርት ቤቶች ይነበብ ነበር በተለያዩ። እና በጣም የገረመኝ ነገር መጀመሪያ ሳነበው አዳራሽ ሁሉ ነበር የሚያለቅስ የነበረው እና እኔ ራሴ ማንበብ አልቻልኩኝም፣ እያሳግ እያነቀኝ ያለቀስኩ ነው። እና ቲያትሮቹን እጽፋለሁ፣ ከዛ ማስጠናት ጀመርኩኝ። በጣም በሚገርም ሁኔታ በቃ ቲያትር ማስጠናት፣ መጽሐፍ
ሰዎች አመጡትን እኔ ማደስና እንደ አዲስ ማድረግ በቃ በጣም የስነ ጽሁፍ ሰው እንዲያውም ከዛም ባለፈ ደግሞ የትወና ሰው ነኝ ብዬ ነበር የማስበው። ግን የተወሰነ ነገር ትወናው ላይ ቆየሁና ከዛ ይበጀኛል እንዳልኩት አዘነበልኩኝ። አንዳንዴም ደግሞ ህይወት በተለይ አፍሪካ ውስጥና ኢትዮጵያ ውስጥ መወለድ የፈለግሽውን እንዳትሰሪ ማነቆ የሚሆኑብሽ ብዙ ነገሮች አሉ። ያንን አሸንፎ ሰው እስካልወጣ ድረስ ሙያሽን እንዳታፈቅሪ እንድትሸሽ የሚያደርጉሽ ብዙ ነገሮች አሉ። ግን ምንድን ነበር ምለው፣ ለሁሉም ጊዜ አለው፣ ለመጻፍም ጊዜ አለው፣ ለመተወንም ጊዜ አለው። ስለዚህ አንዱን ነገር በትኩረት መስራት ራሱ ውጤታማ ደረጃ ላይ ያደርሳል ብዬ አስብ ነበርና በሰንበት ትምህርት ማደጌ እንደነገርኩሽ ለዚህ አሁን ላለበት የስነ ጽሁፍ ፍቅር በጣም ከፍተኛ አስተዋጽኦ ያደረገልኝ። አባትሽ አቶ ነጋ እንግዲህ ሳሪ ናቸው። ስለሱ ነገር እንስቲ። አባቴ ሳሊ ነጋ ገብረ መድን ይባላል እና ከእናቴ ጋር ተፋተው እኔን አላሳድገኝም። ግን ያው እንደ ማንኛውም ልጅ አባቴ ጋም እናቴ ጋም ያልኩኝ ነው ያደግኩት እና አባቴ ከፍተኛ ደረጃ ከሚባሉት ውስጥ ወይም ከበለጸጉት ሀብታም ከሆኑት ልበልሽ እንደዚ አይነት ማህበረሰብ ነው። እናቴ ደግሞ ከመካከለኛ ቤተሰብ ውስጥ እና ከሁለቱም የቀላቀልኩ ነው ያደግኩት እና አባቴ ብስራተ ገብርኤል አካባቢ ነበረ ቤቱ። በጣም ሁለገብ የኪነ ጥበብ ሰው ነው ቢሆንልኝ። ሁሉንም መቼም የሰው ልጅ ሁሉን ነገር ማድረግ አይችልም እንጂ ብስል ብጽፍ ብተውን በቃ በዚህ በኪነ ጥበብ ነገሮች ዙሪያ እንደነገርኩሽ መስፈን አልችልም። ያው ያደግኩበት እንትን ስለሚዘኝ የተሰራሽበት ነው እንግዲህ እየወደድሽ የምታየው ነገር አለ። ስሜት እኮ አለ። ክርስትና ማለት እየወደድሽ መተው ነው አደለ? አሁን በጾም ጊዜ የሚያምርሽን ነገር እያየሽው መተው መናቅ ነው በቃ። እና ሁሉም ነገር ማድረግ ችል ነበር ብዬ በልጅነት ያስብ ነበር። የሆነ ጎረቤቴ ክራር ይመታል፣ እኔ ይዘፍናለው። የሆነ ቲያትር ስንሰራ ከመሀል ሳያስቡት ድምፄን አውጥቼ ይዘፍናለሁ እና ሁሉም ይደነግጣል ምናምን እና እንደዚህ አይነት ስሜት ነበረኝ። ግን ያው አሁን ወደ ስነ ጽሁፉ አደለሁ ማለት ይቻላል። አባትሽ በራሱ እዚህ ሙያ ውስጥ መኖሩ ማለትም ሰዓሊ የብዙ የኪነ ጥበብ ባለሙያ ባለቤት መሆኑ ለአንቺ አሁን ላይ የደገፈሽ ነገር አለ? ረድቶሻል አሁን ላይ ላለሽበት ነገር? አዎ፣ ስዕል ማለት እንግዲህ ሁሉም ነው። ስዕል ማለት ሙዚቃ ነው። ስዕል ማለት ግጥም ነው፣ ልቦለድ ነው፣ ብዙ ነገር ነው ስዕል ማለት እና የእሱን ስዕሎች እያየሁ ማደጌ አሁንም ያሉት ቤቶች አሉ ስዕሎች፣ እሱ በርካታ ስዕሎች እና እኔ በእሱ ውስጥ እንዳለ እሱ በእኔ ውስጥ እንዳለ ያስረዳኛል። ያው ከቤተሰቦቻችን ተሰጡ አይደለ? ጥበብ ዝም ብለን የምንወስደው በትጋት በህልም የሚሆን ሳይሆን ግን ከፈጣሪ የሚሰጥሽ ነገር ነው። ያንን ማዳበሩ ላይ ነው። ጥበብ እንደምናውቀው ይወለዳል፣ ያድጋል፣ ካልያሹ ይቀጭጫል፣ ይሞታል። እንደዛ ነው። ስለዚህ አንደኛ ያወረሰኝ ነገር አለ፣ በተፈጥሮ ከሱ የወረስኩት ነገር አለ ብዬ አስባለሁኝ። ሁለተኛው ደግሞ ስዕሎቹን ባየ ቁጥር እኔ እንድተጋ እንድበረታ ህልሙን እንዳሳካ። በነገራችን ላይ አሁን ነጋ ገብረ መድህን የሚለውን ሰው ሲሰማ የሚደነቅ ሰው ሊኖር ይችላል። የነጋ ልጅ ናት እንዴ ምናምን የሚል ሰው ሊኖር ይችላል እና ነጋን የሚያስታውስ ሊኖር ይችላል እና አባቴን ሲታወስልኝ ደስ ይለኛል። እና ብዙ ጊዜ ልታይ ልታይ የሚል አይደለም፣ ዝም ብሎ ስራውን የሚሰራ ሰው ነው እና ብዙ ታሪኮች አሉት የሚነግረኝ። በዘመኑ በደርግ ጊዜ በተለይ ስዕል ሳል ተብሎ የደረሰበትን ነገር ይነግረኛል። ብዙ ነገሮች አሉ ከዛ በስዕል ውስጥ የደረሱበት ስዕል በስነስርዓቱ ያለ መሳል ምን ያህል ተቃውሞ እንዳደረሰ በወታደር ሁሉ እንዳስኬደው የመንግስቱ ኃይለማርያም ከንፈር እንደዚህ ነው እንዴ ተብሎ በወታደር ከቤት እንደሄደ ሁሉ
እና ሁሉም ስራ አታጋሉ እንደምጠይቅ በሰራሹ ልክ ዓለም እንደማትከፍልሽ አራት አምስት ሰው ልታድኝ ትቻለሽ እዚህ ዓለም ላይ መጣሽ በሐሳብ በገንዘብ ባትረጂ በጉልበት ባትረጂ በሐሳብ በመጻፍሽ ልታድኝ የምትችይው ብዙ ነገር አለ እና አባቴ ያንን አውርሶኛል ብዬ አስባለሁ። እኔም ደግሞ እሱን ያረጋቸው እኔም ደግሞ እሱ ፈልጎ ያላረጋቸውን ነገሮች ለማድረግ እጥራለሁ። የመጀመሪያ የስነ ጽሑፍ ስራሽ የትኛው ነው? የታተመው የመጀመሪያ የስነ ጽሑፍ ስራዎች መላቸው ግጥሞች ናቸው እና አንደኛው በኢትዮጵያ ደራሲያን ማህበር የታተመው እኛ የሚለው መጽሐፍ ነው እና በሪቮልቪንግ ፈንድ በሚባለው የገንዘብ ህትመት የሚታተም ደራሲዎችን በማወዳደር እና የተሻሉ ስራዎችን በመምረጥ የሚታተም መጽሐፍ ነበረ በወቅቱ እና የተወሰነ ሰው ተወዳደረ። አራት ሰዎች ተመረጥንና በጣም ርቆ ስለነበር ጊዜው ብዙም ስማቸውን አላስታውስም፣ ግን ትግስት ማሞ፣ አበባ ሽታዬ፣ ሄኖክ አንደኛው እና እኔ አራት ሰዎች ሆነን እኛ የሚል የግጥም መድብል ወጣ። ከዛ ቀጥሎ ደግሞ እኛ ነው እኛ የሚለው የታስተውሽ እንደሆነ ሴት ደራሲያን ማህበር የሚያሳትመው መጽሐፍ ነው፣ የግጥም መድብል ነው እና እኛ መጀመሪያ እነ ፊርማ ያለሙና ረጋሽ ሰይፉ ናቸው ያወጡት በጋራ። ያንን በመቀጠል የሚቀጥለው ትውልድ ደግሞ እነሱንም በማስታወስ በኢትዮጵያ ሴት ደራሲያን ማህበር እንደዚሁ እንዳልኩሽ በተወዳደሩ ጽሁፎች ይገባሉ። ብዙ ጊዜ እኔ ራሴን ፈትሼ የነበረው ከሌሎች ጋር በመፈካከር ነው። ያሸነፉ ጽሁፎች ናቸው ለህትመት የሚበቁት? አዎ ያሸነፉ ናቸው እና የተመረጡ ናቸው። ከዛ በኋላ የአንድ ሰው መጽሐፍ ከሚታተም ይልቅ የአራት የአምስት ሰው አንድ ላይ ቢወጣ ፋይዳ አለው ተብሎ በፊት ላይ እንደዚህ አይነት ስራዎች ነበሩ። አሁን ላይ ግን እየተቀዛቀዙ መጥተዋል እና በዛው ምክንያት ውስጥ ምን ይመስልሻል? ምክንያቱን ለመግለጽ እንግዲህ ሁልጊዜ ደራሲ የሚያወራው የህትመት ችግር ነው። ራስሽን በሙያው ስትከቺ ብዙ ችግሮች አሉ። ለምሳሌ የአዳራሽ ችግር አለ፣ የመሰብሰቢያ ችግር አለ። ከዛ ደግሞ ወደ መጽሐፉ ስንመጣ ወረቀት ከአመት አመት በጣም በሚያስገርም ሁኔታ እየጨመረ ነው የሚመጣው እና አንድ ማህበር የሰዎችን ጽሁፍ ሰብስቦ ለማሳተም የራሱ ገቢ ሊኖረው ይችላል፣ ወይም ደግሞ አሳትሙልኝ ብሎ ይለምናል። እና ይሄን ማድረግ ደግሞ በአሁኑ ጊዜ በጣም ከባድ ነው። ምክንያቱም ስፖንሰር የሚያደርጉሽ ሰዎች ከአንቺ የሆነ ነገር ይፈልጋሉ። መጽሐፍን ደግሞ ማንም አያነበውም በሚያሳዝን ሁኔታ። ስለዚህ ችግሩ ይሄ እዚህ ጋር ነው ልትይው አትችይም። ዋናው ችግሩ የድህነታችን ችግር ነው፣ ሌላ ማለት አይቻልም። የመንግስት ችግር ነው እንዳትይ፣ ሁሉም ነገር ነው። የመጽሐፍ ነገር ባሰ እንጂ በእርግጥ ትኩረት ሊሰጥበት ይገባል ብለን ብዙ ጊዜ አጽንኦት እናደርጋለን። ምክንያቱም እንግዲህ መጽሐፍ ትውልድን መቅረጫ ማነጫ ነው እስካለን ድረስ፣ ማህበረሰብን መስሪያችን ነው እስካለን ድረስ ልቦለድ ብቻ አይደለም መጽሐፍ፣ ግጥም ብቻ አይደለም መጽሐፍ፣ የተለያዩ ሰዎችን ወደ ተለያዩ ቴክኖሎጂ የሚመሩ ወጣቶችን ህልማቸውን እንዲያሳኩ የሚያደርጋቸው መጽሐፍ ነው። ይሄ መጽሐፍ ደግሞ ካልታተመ እና የወረቀት ዋጋ ካልቀነሰ ብዙ የሚበላሹ ነገሮች አሉ። ማህበረሰብ ይበላሻል። ቀላል ነገር ይፈልጋል። ቀላል ነገር ለመፈለግ ደግሞ በመሀከል ብዙ የሚዘሩ እንክርዳዶች አሉ። ብዙ ከባህልሽ ውጭ የሚያረጉሽ ነገሮች አሉ። ማንነትሽን የሚያሳጡሽ ጉዳዮች አሉ። ይሄ ሁሉ መጽሐፍ የመጽሐፍ እንትን ህትመት በጊዜ ቶሎ ቶሎ ባለመታተሙ ሰዎች ለመጽሐፍ ያላቸው አመለካከት እየቀነሰ በመምጣቱ እነዚህ ሁሉ አንድ ላይ ተያይዘው ነው መነሳት የሚችሉት በዚህ ችግር ውስጥ። ስለዚህ ከማንኛውም ይበልጥ መንግስት ከማንኛውም ይበልጥ ልክ አረንጓዴ ልማቱን እንደሚያየው ወረቀትንም
برقد أرنقادي اللي ما تنور قتيت يا زنو ولا تم من جاتو عند عند سلهونة أنا ولا تنم بدم لاسف بتميجا باتشو نجاروش ناتشو يا مهونة اللي باتشو بزو نجارنا لنا نسنجل علنا كمسافة موتة صافي كل تبرت عطا صافي كل سرة يا وطا ونجار قبل عليه كلا وطا صافي تسوي كرتال وده فيت هالمين عم لينو رايتشلم بزي محل لك مو بزو نجاروش من عنا ساتشو قدام تشال كوركات قيت يازو لما سالي تحت بيتوش للناس نسنجل علنا يا كنت بمدرب تشينك سكاسي وتشولو الناس ولا الناس نسنجل دراسو سميت كاليلو مساف كالشاله وني كاليلو تياتر بيتوچ ميلون بفيت او يالونم انغدي اهو عند ماكينه ماقومي انكون هاجر فكر عليه بلا نمنروطو طوات ماتا نا كينه طبن يمسالو نغروچنا موياتنيونا لموياتنيو اسفلاغي يونسون نغروچ ليتاسبباچو يكبال مكنياتوم كاتن تجمرو ايايين اندادقنو كنتبب ماهبرسب مغنبيانات مسريانات اهون بزو نغروچن قاوس تقاوسبن بلن نچوالن زور بلن بنايو كن ايه نو وانو چگراچن زوج يتصافه نغرا يقوم اعطنو دگمو لمادس يانن انتونو يلاچو اقمو يلاچو انا بزو قاوس است نو يا ماهبرسب ماننتم لياساطان يشلال ورقت اهون عندن سو ورقات ማነተህን አሳጥቷል ብትዩ ሊገባው አይችልም ምክንያቱም ሊገባው የሚችለው የወረቀቱን ጥቅም ሲያቀው ነው የማንበብም ጥቅም በውስጡ የሚያሳድርበትን ጸጋ ሲያቀው ነው ስለዚህ አሁን ስመለሱ ለጥቅሽን ጥያቄ እሴት ደራስ ያማበር ችግርም ይሄው ነው አደራሽ ከራሱ ወጭ አውጥቶ እንትን ማለት አይችልም ከራስ ወጭ አውጥቶ ወረቀት ማሳተም አይችልም ደራሲው ደግሞ በየወሩ ለማዋጣት እኔ ይሄ ነው ይሄ ነው የሚለው ሊረዳው እና ሊያግዘው የሚችለው ነገር በስራው ላይ ካለየ አንድ ችግር ነው ከሴት ደራሲ ማህበር ጋር ተያይዞ ያለው ሁኔታ ብታነሽልን በተለይ ደግሞ እዛ ላይ በኃላፊነት እንደምትሰራ ያቅ ነበር አሁን ለየሴት ደራሲ ማህበር እንዴት ነው ያለው እንቅስቃሴው ምን ይመስላል ምንስ እየሰራ ነው ያለው አው እንደነገርኩሽ ለሴት ደራሲ ማህበር በጣም ጥረት ያደርግ ነበር በተለይ ሴቶችን በመንቀስ ደረጃ ወደ ስነ ጽሑፍ ዓለም በጥልቀት እንዲገቡ የተለያዩ ኮርሶችን ይሰጣል ከተለያዩ ማህበራት ጋር ይሰራል ግንባር ቀደም ተሳታፊ ነው በየቦታውና እንደነገርኩሽ ከጊዜ ሂደት በኋላ ግን ደራሲው ወራዊ ግብያው መክፈል ካልቻለ መድረክም ያነበትን ካላገኘ የሚከራየ በየሳምንቱ የሚሰበሰብበትን አዳራሽ ካላገኘ ከባድ ችግር ውስጥ ነው የሚገባው ማህበር ስለዚህ ሴት ደራሲያንንም ኢትዮጵያ ሴት ደራሲያንም የገጠመው ሳንካ ይሄ ነው አሁንም የበለጠ ለመታገል ትኩረት አድርጎ ለመስራት ጥረት ያረጋል ያረገ ነው ግን እንደነገርኩሽ እንደዚህ ነው የመሳሰሉ ነገሮች በጣም ችግር ናቸው እኔ ለአምስት አመት ይመስለኛል እሴት ደራሲያን የኢትዮጵያ እሴት ደራሲያን ማበጻፊ የነበርኩትና በዚያን ወቅት ፈቃደኝነት ያላቸው እሴት ደራሲያን በጣም ብዙ ተጋርሎ ያረጉ ነበር እንደነገርኩሽ ምንም ገቢ በሌለበት ብዙ ትውልድ ለማነስ በተለይ ፕሬዝዳንቷ ደራሲ ሞድ በቀለ ብዙዎቻችን ያፈራሽናት እኔ ዛሬ ካንቺ ጋር ቁጭ ብዬ እንዳወራ ያረገችኝ አይዞሽ ጎበዝ ምትለኝ አንድ ግጥም ሳነብ ለዛሬ በጣም ጎበዝ ነው ካልችኝ ሌላ ጊዜ ደግሞ አሻሺ ለመጻፍ ሞክራለሁ በተለይ ከማስተውሳቸው ፕሮግራሞች መካከል ግጥም በማለዳ የሚል ፕሮግራም ነበረን እና ሀገር ፍቅር ውስጥ ነው ግቢ ውስጥ የሚካሄድ የነበረው በየወሩ ነበረ ምንም ነገር ሳይዛነፍ በየወሩ ይካሄድ ነበረ እንደ ነገር ከጸረሙስና ጋር ከመሳሰሉት ተዛማጅ የሆኑ ድርጅቶች ጋር በጣም እንሰራ ነበረ ከአባይ ግድብ እንትን ጋር በተነሳ
ቀስቀሳ የተለየ ብዙ ነገር እናደርግ ነበረ እና እነዚህ ፍቃደኛ ሰዎች ኑሮ እየተወደደ በመጣ ቁጥር ሰዓት እንደ ወርቅ በሚታይበት ጊዜ ምንም ማድረግ ስለማይቻል ከዛ እንትን ውስጥ ይወጣሉ እና የሚመጡ አባላቶች ሁሉ የሚያገኙት ነገር ከሌለ የሚታተም መጽሐፍ ከሌለ እነዚህ ፕሮግራሞች ከሌሉ ፊታቸውን አዝረው ነው የሚሄዱት እና በዚህ መሀል ላይ ነው የቀዘቀዘ ሄደው እንጂ ወደፊት ብዙ ህልም ያለው ማህበር ነው ብዬ ነው የማስበው። እስከዛሬ ከሰራሻቸው ስራ ተቀባይነት ያገኘው ስራሽ የትኛው ነው? ወይንም ደግሞ ባንቺ ዘንድ የተለየ ቦታ ምሰጪው ስራሽ የትኛው ነው? በመጽሐፍ ደረጃ ይሄ ነው መልሽ የለም፣ ግን በግጥም ደረጃ ለምሳሌ አንዴ ዳሽን ቢራ ግጥም እንትን አዘጋጅቶ ነበር ውድድር። በዛ ውድድር ላይ ደራሲው የፈለገውን ጽሑፍ እንዲያቀርብ ነበረ የተደረገው እና እንደነገርኩሽ ውድድር ወድ ነበር። አሁን ግን ወደ ዳኝነት አዘንብያለሁ እና ራሴን ለመፈተሽ በተለይ በጣም ጥሩ ስለነበረ እና በመጨረሻው ሰዓት ሄድኩኝ። 10 ሰዓት አካባቢ ምናምን የመጨረሻው ቀን ማለት ነው እና ጓደኞቼ ለምን ድራማቲክ ምናምን ሲሉኝ ቁጭ አልኩና ምንድን ነው በተመስጦ የጻፍኩት ጽሑፍ ብዬ አሰብኩኝ። ከዛ ውስጤ እንደነገርኩሽ ቅድም የሆነ ነገር ሲነካኝ ወይም እኔን በዛ ሰው ስተካ ነው በደንብ የምጽፈው እና ያንን ጽሑፍ አስታወስኩኝና ቀጥታ አወጣሁኝና ከፋይል ውስጥ ሄድኩኝና ልጅቷ እየዘጋች ነበር ቢሮ። ከዛ ክፈች አልኳት እና ጊዜው እኮ ሄዷል እና ሰዓቱ አልቋል ምናምን አለችኝ። እግዲልሽም ክፈችው ምክንያቱም እኔ አሸንፋለሁ ስላት ሳቀች እና ተቀበለችኝ። እና ትዝ የሚለኝ በ15 ዓመቷ ምናልባት እድሜዋን ከተሳሳትኩኝ ቅርታ 16-15 ሊሆን ይችላል ሀና ኦላንጎ የምትባል የ11ኛ ክፍል ተማሪ ወደ ትምህርት ቤት ስትሄድ ወንበዴዎች ልበላቸው እና አግተዋት ስቃይ አድርሰውባት ጫካ ውስጥ ጥለዋት የሞተች ልጅ ናት። በጣም እና ለረጅም ጊዜ አለቀስኩ በጣም ምክንያቱም የሰው ልጅ ከመንገድ ላይ የተጠለፈ የሚወሰድ ከሆነ ምን እየሰራ ነው? እኛ ማህበረሰቡ ምን እየሰራ ነው? የሃይማኖት ድርጅት ምን እየሰራ ነው? ታላላቅ አባቶች ምን እየሰሩ ነው? ጸሐፊዎችስ ምን እየሰሩ ነው? እና ምንድን ነው በቃ ይሄንን እነዚህን አውሬ ሰዎች የፈጠራቸው ማን ነው? የትኛው ቦታ ነው የተበላሸው ነገሩ? ብዙ ፈተነኝ እና አልቅሻ አልወጣልኝም እና ቤቷን አሳዩኝ አልኩኝ እንዳለቅስ እጂ ግን የሚያሳይኝ ሰው ስላልነበር ይውጣልኝ ብዬ አንግጥም ጻፍኩት እና ውስጤ ነክቶ ስለነበረ ሄዶ ሰው ጋርም ውስጥ እንደሚነካ አቅ ነበረ። እንዳጋጣሚ ያው ሁለተኛ ወጣ እና የ75,000 ብር የመጀመሪያው ትልቅ ብር ሽልማት ይመስለኛል በጊዜው ትልቅ ብር ነው። ምክንያቱም ወደ ኋላ መለስ ብዬ አስታወስኩት የዛን ጊዜ 10 ዓመት በላይ ይሆናል። በጣም 100,000 ብር እስከ 50,000 ብር ነው የተሸለምነው እና እሱ ስራዬ ጥሩ ነው ላለው ምክንያቱም ሁላችንን የሚሞግት ነው። ማን ነው ለዚያ በቃን ተጠያቂው ማን ነው ነው እንደ የቱ ጋር ነው የተሳሳት ነው? ዝም ብለን እነዚህን ሰዎች የምንወቅስ ከሆነ ፋይዳ ቢስ ነው የሚሆነው። ማውገዝ አንድን ሰው ዛሬ የሆነች ሰራተኛ ልጆቹ እንደዚህ ያደረገች ብሎ ከመሬት ተነስቶ ማውገዝ ኃጢአት ነው። ሰራተኛዋ ለዚያ በቃት ምንድን ነው? እኛ ለሰራተኞች ያለን አመለካከት ምንድን ነው? እንደ ሰው እናያቸዋለን ወይ? እኛ እነሱ እኛን ያለ መሆናችንስ ምን ማስረጃ አለን? ዛሬ እኛ እዚህ ቁጭ ብለን ፈራጅ የምንሆንበት ወይም ትልቅ የምንሆንበት እነሱ ጋር ብንወለድ እኛ ነበር እነሱ ምን ሆነው? እና የሰው ልጅ አንድን ወንጀል ወይም ወንጀለኛ ከመጠየቁ በፊት እኛ ጋር ምንድን ነው ስህተቱ፣ ማህበረሰቡ ጋር ያለው ችግር ምንድን ነው ብሎ ራሱ ማየት አለበት እና እነዚህን ጉዳዮች ያነሳልኝ ስለነበር ሳስበው ደስ ይለኛል። ያግጥ ወደ
ወደ ታተሙት መጻፍ ሲሄድ እና መጀመሪያ ጊዜ አጫጭር ልቦለድ የድብልቅልቅ ሰፈር ሰዎች የሚል ነው እና በርግጥ ባሁን አይኔ ባሁን መነጽሬ ሳያው ብዙ ግድፈቶች አሉበት። ግድፈት ስለሽ የቴክኒክ ግድፈት ሊሆን ይችላል። በጣም የመርዘም የለም ሐሳብን የማንዛዛት በአጭር ልቦለድ ውስጥ የማይታዩ ነገሮች ራስን ሲተች ደግሞ ራስን መተቸት ደስ የሚል ነገር መሰለሽ እና ግን ለመጀመሪያ ጊዜ ያሳተምኩት መጽሐፍ ስለሆነ እና ማህበረሰቤን ስለሚሸት ማህበረሰቤን ይሸታልና የድብልቅልቅ ሰፈር ያልኩትም ርዕሱን ለዛ ነው። ይህን የምንኖርበትን ያደግንበትን ማህበረሰብ እያሰብኩ ነው አንዳንድ ነገሮችን ስጽፍ። ለምሳሌ እኔ ባደግኩበት አካባቢ ጃልሜዳ የሚባል 05 ቀበሌ 06 ቀበሌ ምና የሚባል ነበር እና ከድልድይ ስር ነው ጓደኞች ጋር ምናምን ሄዳለሁኝ እዛ እና ቤትና ቤት እንደዚህ መሀል ላይ እንደዚህ እየታከክሽ ነው የምታልፊው፣ ግድግዳውን እያፈረሽ ምናምን የተሰጡ ልብሶች እንደዚህ እንደዚህ እያደረግሽ። አሁን አላቀውም አካባቢው ምናልባት ታድሶ ከሆነ ነዋሪዎቹ እንዳይቀየሙኝ እንግዲህ ያደግኩበትን መናገር እና ትውልዱን ልጆቹን የሚጫወቱት ማህበረሰቡን ከዛም አልፎ ደግሞ በቤላ እና በፈረንሳይ የማያቸውን የኛ ኑሯችን ራሳችንን የሚሸት መጽሐፍ ነው እና በዛ ምክንያት ደስ ይለኛል። እና ለህትመትም ደግሞ የመጀመሪያው ስለነበር ያኔ እንደዚህ ህትመት አልተወደደም እና ለምሳሌ ከአንደኛው ሽልማት አንድ መጽሐፍ አሳትማለሁ፣ ከአንደኛው መጽሐፍ ደግሞ የህፃናት መጽሐፍትን አሳትማለሁኝ እና እንደዚህ እንደዚህ እያለ። የዛኔ ግን አንድ መጽሐፍ ለማሳተም ምን ያክል ብር ይፈጅ ነበር? እስቲ ከአሁኑ ጋር እያነጻጸርሽ ነገሪኝ። በጣም ልነግርሽ ደስ ይለኛል፣ ምክንያቱም ሁልጊዜ ያንን ጊዜ ስለምናፍቀው እና ቢሆን ብዙ መጽሐፍ ባሳተምኩ ነበር ብዬ ስለማስብ ነው። አሁን የድብልቅልቅ ሰፈር ሰዎች 170 ምናምን ገጽ ናት እና 30,000 ብር ነው ያሳተምኩ 3,000 ኮፒ። አዎ። እና የህፃናት መጽሐፍ ደግሞ የሚገርምሽ ነገር 50 ገጽ አንደኛው የመጀመሪያው መጽሐፍ 50 ገጽ ነው፣ ትርጉም ስራ ነው። በ6,000 ብር አሳትም ያለው 3,000 ኮፒ። እኔ በፊት በሁለት ብር ክትፎን በላ ነበር ምናምን እንደተባለው በመጽሐፍም እንደዛ ሊሆን ነው። አንዳንድ ሰዎች አሁን ለረጅም ጊዜ የተቀመጡ የህፃናት መጽሐፎች አሉኝ በድጋሚም ስለማሳትም እና 20 ብር 30 ብር ምናምን ነው የሚለው እና ኧረ እባክሽን ጨምሪበት ምንድን ነው ይሄ ብር ምናምን ይላሉ። በቃ እንግዲህ በታተምበት ያኔ በነበረበት ይገዛ ይሸጥ። እኔ መቼም ሰርዤ ደልዤ ወንጀል አልሰራም ሌሎች ሰዎች እንደሚሰሩት በራሱ ይሸጥ እያልኩ ነው ማድል። አሁንም እስካሁን ድረስ እንደዛ ነው የሚሸጠው። ብዙ የስነ ጽሁፍ ውድድሮች ላይ ተሳትፈሽ አሸንፈሻል፣ እንዲሁም ደግሞ ዳኛም ነበርሽ በስነ ጽሁፍ ውድድር ላይ እና ውድድር ተወጃለሽ ልበል፣ እንዴት ነው ከውድድር ጋር ያለሽ ግንኙነት? አዎ፣ ውድድር ደስ ይላል። ምክንያቱም ስትሸነፊም ራስሽን ታይበታለሽ። ተሸንፊ ግን አላውቅም። ምናልባት ሰዎች ይመሰክራሉ። ተወዳደርኩበት መስክ አንድም ቀን ተሸንፊ አላውቅም። ሁልጊዜ ከአንድ እስከ ሁለት ይወጣል ስራዬ እና እንትን እላለሁ። አንዳንዴ ደከም ይልሽ እና ተዋጥ ታደርገዋለሽ እና እጽፋለሁ ምናምን የሚል ነገር ደግሞ ይመጣብሻል። እችላለሁ እኔ መግጠም እችላለሁ፣ አጭር ልቦለድ መጻፍ እችላለሁ ምናምን የሚል ነገር ይፈትንሽ እና የሆነ ውድድር ሲኖር በተለይ ትልቅ ሽልማት ምናምን ከተባለ አንዱን መጽሐፍ ሊያሳትምልሽ ይችላል። እነዚህ ብዙ ጊዜ አናገኛቸው። ትልቅ እድልም ይመስለኛል ለስነ ጽሁፍ ሰዎች እነዚህ ውድድሮች በጣም ማበረታቻ ነው። ትውልዱም ደግሞ ለመወዳደር እና ለመጻፍ መንገድ ይከፍታል። በገቢም ደረጃ ራሱን ይደግፋል ማለት ይቻላል። ይደግፋል እና አንዱ አንዱን እያሳተመ ይደግፍሻል። ከዛ በኋላ ነው እንግዲህ ተወዳድሬ አሁን አባይ ግድብ በተወዳደርኩባቸው ጊዜያቶች ውስጥ ሁልጊዜ በደረጃ ነበረ። በጣም የሚገርምሽ ደግሞ ጸረ ሙስና በየአመቱ ውድድር ነበረው በየአመቱ እና እዛ ደግሞ ወግ፣ ልቦለድ፣ ግጥም ማስገባት ትችላለሽ እና እኔ ሶስት ግጥም፣ ሶስት ወግ፣ ሶስት ልቦለድ አስገባለሁ እና የሚገርምሽ ነገር ሁሉም ሊያልፍ ይችላል። ከዛ ኪሴ ሞላ አድርጌ
ማን ነው ያንሻሽ የሚያስረው? ያገባ ነው ያላገባ ነው?
وجوالا يسرتشو مكانت مندنا والهاجر ويالات فتشي ميلون يفكلور صونو كربي ونص لزي بزام كنياتنا تمرتكت انجدين زيني مسسل بزوس روش السري او جتا من يوشينو وشال بجاس بالونا استيمات رشوم جتا من يندونا جوشا زوجي جتا من سيبال هنا يملو سوتش لس جمم ويم لس دستويم لس لس كمشل جتا من يلينم من الوقت تياتر سسارة عندك زي عيني من التياتر إنه استوصل بيتوبيا تلفزيون يعني توبيا تلفزيون بتشان ببري الله سامانيا زتين زت أنا كبابي وشنا شونا جات اللهم زوجة أجر دراما نو السنة جات أنا ك عم بساق بي على ساعتيني بتشي تبتش أتشك ألبس بس أقولي بتأم تنش أبرال نامنا يتسدب كوينغنا ومروتاونا كاميرا رقالة أني يهونا ميسفرة نغر ويدولا منام نغر يجعلا ودو تشي يروت كوينغني كاميرا ونكتات تلنغر بينا مواسبونا بطام بزو سو يششانا بير يروت انا كذا اقوما انا كوي سو انتني بلا سو يششانا ويروت انا ونا مكينا وستلقا واجلال تابي يسو ناس دو سالوين ليلو تشم تياتر سنسارا بزو قد امينو نبهر نايو رجم عمد سلالو بزم لالاستو ساتشو تشلالو من الوات ليات انا كورين يشالو ويم كا ستاتي لاستمرون يمتشلو اقاد امينوش لينو شلالو نا عندك زين دانا قركوشي هي نيا يميلو مصعب سيوتا غرلا ميهوت قاس اوتش يميلو قدوم سيوتا عند صوت أرنجنا إيه قدم نووي عالبين إيه قدم بلاش نووي إيه مسافيس عشو كيف ننزل نزل مش سنا بينا قرين ترونا برا عهون إيه ماغا ماغا هيدو من ملا رقنو ما تهلقت كين عالجلم مالسنا مقدم عند زاكونا لمن توداد روش النفا قدم نا كراك باينغنا شي بقى لي لاغزي تنكك قالو منام بيي قطاچونم چيه امسگنالو بيي كاتگباچو يدكنينا اندزي عينت گتمنگش لي نورو چلال بصحافي يالمنا راسش اندتفتين يادركشالنا بزو گزي اوني مدرك اندلمد يادرك مدرك اندتدفر يادركين مجمريا بيتكسيا مجمريا اطنچي اندا قربات يتازسكوت گتم بقى لي تزي لنگال يادر پروگرام نو نا ليليت نو حزبون سايو لما جمع رأي زينو مرة كلاه تاوت حزبون سايو أفابي يا متى يتوه الناس يسكالو نعلو الناس يسكالو اللي كوست أسكب بين يروس نديت يساق بشال كأهون بوهلا إن قال يساق بش يساق ماسك ماسلكس بس راش على بش نبيه بمنكت لو مرة يعني سر يعني تياترنا ده جنزة بيتاين ببرو أنا لازم مسجد نقطنا جرو تشالو بتلاي انصفال لنا ميلو سوتش سوتش ناس دنا قدام من دنا ويز أفشو منام ليلو شلالنا راسنا مرمر ترونا هي سو لمن من دزي هلاو برقت أهون بتأمرنا كهونا بنا جرات شلينا عند بوتان دوم دينغ هونو أو ودادرو بكورنا بزوج زي من ودادرو كترنا مسافونا سمي ستارة دنا قدامنا عندي تالا وكام تارك عليك شيء أنا مدمم مدنك جمرة أنا تصبري بكارنور يعني انقدي اسي عند سو قدله معناتنا بس نصفال اندزي هات نغير يقاطو مال كسراوتش دغمو عندون لا تملكاتوچاچن اقرباشلن يا بنسنا بابت واغنو يا وغور اس አልገባኝም ይላል አልገባኝም ጎረቤቴ ከቤቷ ቴራስ ላይ እኔም ካላለቀ ቤቴ ላይ ፀሐይ ስሞቅ እንገናኛለን ጓደኛዋል ታደርገኝ የጣረች ነው እኔ ደግሞ ሳጫውታት አልገባኝም የምትለው ነገር ምንም አልገባኝም ፊቷን በፓፓያ ልጣጭ ያሸች ትኩር ብላ የጭኝና እንደ ተለመደው እሱ የምታነብ ቢዝነስ ይሆንሻል አለችኝ የተከበሩ ዶክተርና ጻፊ ተዛዚ አክሊሉ ሀብተወልድ ታሪክ ነው አልኳት የተከበሩ ዶክተር ጻፊ ተውኔት
አክሊሉ አብቶልድ ባይን ህሊና ይተሳሉ አጀብ አይወዱም ትሁትና ሳቂታ ናቸው ሰላምተኛና ንቁ ስፖርተኛ ድንገት ቱግብላ ስሚ ባለፈው ስለብላይ ዘለቀው ራሽኝ መጨረሻ ሻለሙትን ስጠብቅ ገደሉት አልሽ አሁን ግን እኝም ተገለው ሞቱ ብቻ አላምንሽም አለችኝ እንባ በአይኔ ሞላ ነው አይደል ዝም አልኳት አላማቸው ኢትዮጵያ ግባቸው ኢትዮጵያ የነበረው የሀገር ባለውለታ ያያሰብኩኝ ተከስኩኝ የኔ መንፈስ በድን ቢሆንም አካባቢው ግርግር ነው ዙሪያ ገባው በህንጻ የተሞላና ጫጫታ የበዛበት መንደራችን አየሁት የቀደሙት ቤታችንን ሰርተው እነሱ ቤት አልነበራቸውም ክቡር አክሊሉ ሀብተወልድን በመግደላችን ተጸጽተናል ከሱፍና ከራባት ውጪ ሩብ ጋሻ መሬት አልነበራቸውም የሻለቃ ካሳ ያራጋው ንግግር ትዝ አለኝ ወገን አገለግላለሁ ብሎ የራሱን ንብረት የሚያካብተውን የዘመኑን ጫካኝና ስግብግብ ሰው ሳስብ ደግሞ እንዳናን ሰራራ ሆነን ያዘቀጠንን የማህየምነት ሰንኩፍ የሚነቅልልን መልአክ ተመኘው ይገሉኛል እንጂ ሀገሬን አለቅም ታሪክ ይወጣል ያሉት የመጨረሻ ጠንካራ ንግግራቸው ታወሰኝ በ22 አመታቸው በሶርቮን ዩኒቨርሲቲ ኢትዮጵያን ከጣላት ወራራ ለማስለቀቅ ያደረጉት ተጋርሎ ኋላም ከጣላን ለኢትዮጵያ ካሳ የተቀበሉበት ዘዴ ስለ ህግ አርቃቂነታቸው በፈረንሳይ ምርጫ የላቫርን ሴራ ያጋለጡበት መንገድ ስለ ግድቦች የነበራቸው ህልም የጣሊያን መንግስት ወደ ሀገራቸው አላስገባ ሲል ቶማስ ወልድ ተብለው በመምጣታቸውን ሳስብ ዛሬ ስማችንን እየቀየርን ተሰዳጅ መሆናችንን አስብኩኝ ኤርትራን ለማስመለስ ታላቅ ተጋድሎ ማድረጋቸውን ሳስበው የዚህን ዘመን የመለያየት መሻት ሰቀጠጠኝ በ1950 ስለተደረገው ፓሪስ ፒስ ኮንፈረንስ አውሮፕላን መጀመሪያ ጊዜ እንዲገባ ያደረጉት አስተዋጽኦ ታሰበኝና ነይ እንሳፈር ነይ እንሳፈር እድሜ ለተፈሪ አሳየን ታምር የሚለውን እንጉርጉሮ ቀስ ብዬ በሆነው ሰሳልኩት የኔ ልብ ሀዘን በርትቷል አካባቢው አሁንም በድምፅ ብክለት እየተረበሸ ነው ከፊት ለፊቴ አንድ ሰባኪ የተከራየ ቤት ውስጥ በትልቅ ሞንታርፎ የከፈተውን ሙዚቃ እየተከተሉ አምስት ሴቶች ውጭ ውጭ እያዩና መቀመጫቸውን እየወዘወዙ ይጨፍራሉ ቋንቋውን አላወቅኩትም ይህ ዘመን በጭፈራ በሆታ በዳንስ ብቻ መሆኑ አሳሰበኝ ሁሉም የሚጮሁበት ዘመን አልኩኝ በልቤ እናንተን ታሪክ ይወቅሳችኋል አክሊሉን ያክል ትውልድ በደንብ አላወቀውም አልተማረበትም ከእኛ በፊት ያሉ ወላጆች አክሊሉን አብቅተዋል ክቡር አክሊሉ ሀገር ወዳድነቱን ከማንም አልወረሰውም ጀግናው ሲነገር ያደገ ትውልድ እሱም ለሀገሩ ጀግና ነው የሚል ወቀሳ አናቴን ሲያግለው ተሰማኝ ይህቺ አዋቂ የማይከብርባት የሚደህይባትና ራሱን ዝቅ የሚያደርግባት ምስኪን ሀገሬ አንጀቴ መላችኝ ደሞ ያኛውስ መጽሐፍ ምንድን ነው የምታነቢው እሱ ደሞ እንግሊዘኛ ነው ምንድን ነው ምን ያደርግልሻል አለችኝ ጀግኖቹ እውቀትን ለማግኘት ሰው ሀገር ተምረው ሮጠው ሀገራቸውን ለመጥቀም ይመለሱ ነበር አሁን መጽሐፍ ጠቃሚ መሆኑ ቀርቶ አክሳሪ የሆነበት ዘመን መሆኑን ያወቀነለት ምን ነው ሞታችን ባቀረበው አልኩና ገረመኝ ነገር ግን ከማነበው ውስጥ አንድ ነገር ልላት ፈለኩኝ ኢትዮጵያን ኤንድ ዘ ኦሪጅን ኦፍ ሲቪላይዜሽን ከሚለው 2013 ከታተመው የጆን ጃክሰን መጽሐፍ ገጽ 28 ላይ የደነቀኝን አነበብኩላት እንዲህ ይላል ኢትዮጵያን የኮከቦቹን ሳይንስ ለመጀመሪያ ጊዜ ፈጠሩና ፕላኔቶችን ስም ሰጧቸው ታዲያ ያለ ትርጉም አይደለም ከዛም ይህ ጥበባቸው ወደ ግብጻውያን ተላለፈ ብዬ ልቀጥል ስል አልገባኝም አለችኝ ይህች ሴትዮ ላይ ገባት ለምን ትጠይቀኛለች አልኩና ወዲያው ሐሳቧን ቀይራ ነው መሰል ዝም አለች አሁን ደግሞ ፓፓየው አልቆ ፊቷን በማንጎ ልጣጭ እያሸችው ነው የዘመኑ ሴቶች ተረፈ ምግብ ፊታችን መለቅለቅ ከጀመርን ሰንበት በት ብለናል አንድ የሚጣል ነገር የለም ሁሉም ፊት ላይ ይለቀለቃል አንድ ቀን ስፖርት የምሰራበት ቤት ባለቤት የተናገሩት ትዝ አለኝ ስፖርት ሰርተን ስንጨርስ ስቲም ልንወስድ ገባን ሴቶቹ የተለያየ ነገር ይዘው ገላቸውን እየለቀለቁ ነው
ويكود كاف ترفو لقلا ألكوين قاميسو يادمي تهيل قاميسو يتفج إفرافري للتاج قاميسو ماريزو قلاوني أشال بالتوبة ما يتقب بتاقر مقب قلا ما شامونو وقزوين مياس بالهنبين متاد إباك فلوست يهل عينة تدبالكو يتلقش تافدوال يجمو بالبيت عطو ملسة هلاتشنم يودان مسلاتشونا قرب بكالو يمل بشاك فلاتشن مسكوتا تقبكمو كدر سيتو تشوين متات أبيعك في الوفج أبيت هذا رجوت عندي يهلوت تاوسين النام هيتش جوري بيتي في توالي ترفع مج مج أبطوا انقدال هنا بينيم وده تفترهم ما لسات شنتره هنا سالة عندهم سيتوش بالاتشون نالجاتشون بروسيا تدنا الناس كل تاجر سيفات تجمع لاتشو كرم ميلينيال وده كبر أكلو تملشي عند الناس وين السوش بيبزو هلم كمبلات وده مقاباتي الشغال كرنبير إيالكون وده تكازي لقواسل ده سايلم عالتشين يساون وولو بيت تاريكي تملكتش منو عالكوات تانكرو انديت انقل عالمسلو بي بيتو تاري علي عاي دهنت عالكوين تانكر دقمو يدهنت مقالج عهونو مچينو تاكوت تاچين يملو قراء قبين مالتي يكوي ميا ملكتو يهاجراتشن غنا دادي مالتنو تناغر رسال جرس ايهو اللو هابتامي سكالو تانكر انديت يدنت مقالج عيهونال عالتشين بسوس لكنش انده قلة سبي هابت مقالج عاليهون اجلال انده هاجر كن يهت اتماس رجانو يهني والا سمت قدوش نبار تالالا قوشن يما كبر تولد يادر قول قولي زاقت عال عالكوين عالقباينيم جن يهول ما فلاسف بيزنس يهون شال عالتشين بنقاتي يايج أري اللم تادي ألم تماري ألش لبوافر السسكيل ساقاج داس سلامي لين ندالات ما عدسك ببينيم عانجسة تماريم يميل في سالة سبها ملدين ليلة تناقرين ندالاس قيمة تفرره بيتا تشوي تمرق ألت ياسا الزنقواتي مسلينيال يان لد بقن التقاق أنت تتعلا مستنى بيتا تشون سياس مرقون يتناقر قوات نقر سياس قيمة تالكرم السوارنا بالواء كتات جمرو عمستنى فوق درس سياس قوبينيون قلبتي تشمد مدى وقابي تقمد مدى النفسهم سيسارو يهني هالي دكمو المسلينيم يزيان لد هولات نقروج تكرتين ساوت يزالوت بيتنا يسراتين بيت كامرر بيتو درجة سريال لج عنديت اسر بيتي متمسل برهان يما التاسقبا تنش بيتا سايتشين يهي سراتين بيتنو عالتشين عراتين فوق لاي عندي قدوسان سلوچ عاللوبتنا يتابوت مقارجا يتقارر دبت سفينا يتوابك في القارس ندرس يهي زالو بيتاتشنو سالوت إيالج يسألو تقام ماسر الداس الجمر وست أكالاتي بندي تنزر الزرة يزي زمن سو راسو نسكامتشي هوني مواشو بيه ساسب تبساجو كال تناقر كن عناتي مفرد مسلين كن تنفس كن جمسين جو كاركي جنكو يسراتي نوان بيت الزي يسألو تشن بيت يسراتي نوان بيت تاريرجيو يسألو تشي سمان ببر عالكوات يقبطا المسلين تانا ناشوچن أكبراتشو اندات تاقلواتشو ما عرف يا مريتم ستو يميلوت بتكبر انجي بوريال نورو تاباتو تشينا الناتو تشينا فقوين يسلطاني مسارتو تشاتشنن إيا قدلن براسات تشلاي ما هي منتن ياسلطنن يكفل زمنات تشن ما فريوش بالنبالي عنسنم تكزيو انكو راكليلو ين زمن سايو انخوان عرفوالكونا كاسابي تملشي قوربيتين قسب يايوات فيتوان كفن ياي فتقتشنا دان كراو دي من رقات بات أكتاج أيايج السوام باتك أمت أجبات توزا وزالج مان ببين لكتل قوم بس بيه يكبر دكتر صحافي تزاز أكلي لوحاب تولدن فوتو أيوه بحفراتن داك أرق أركون مكوزم جمركون كندمو عندنا قرات بكي بوستي يك عدتكو سأليكو إثيوبيا يتمارا يمي كبربش يزرفا يمي كسربش يقباو كأنا يمي لبش يال قباو يمي أقرق ربش يسرى يمي أترف بش أواك أوتش يمي شلم بش هاقر يادركش أمين نقدين قدات شنوانش يزيد رسلم التش تانيم بحالو تيليفزيون مسم
ከልብ የመነጨ ምስጋና ይማግራብ ፈልጋለሁ እና መስግናለሁ። እሺ እኔ ማመስግናለሁ ይርስ። ከደራሲና ገጣሚ ኢየሩሳሌም ነጋጋ ያደረግነው ቆይታ ይህን ይመስል ነበር። በቀጣይ ሳምንት ከሌላ እንግዳ ጋር ተመልሰን እንገናኝ ይሆናል። መልካም ሳምንት።